ዋና ዋና ዜናዎች በትናንትናው ዕለት የሰላም ስምምነቱን በመደገፍ ከኢትዮጵያ ጎን እቆማለሁ በሚል መሪ ሐሳብ ሰላማዊ ሰልፍ በዩናይትድ ኪንግደም ለንደን በሚገኘው የአሜሪካ ኤምባሲ ፊት ለፊት ተካሂዷል። ሰልፈኞቹም የሰላም ስምምነቱን እደግፋለሁ፣ አሜሪካ የሰላም ስምምነቱን መደገፋም በበጎ መልኩ እቀበላለሁ፣ ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚሉ መልእክቶችም ነው ሰልፉን ያካሄዱት። ሰልፉንም ዲፌንድ ኢትዮጵያ፣ ታክስ ፎር ኢምፖርት እና በዩናይትድ ኪንግደም የሚገኙ አስተባባሪ ኮሚቴዎች በጋራ እንዳዘጋጁትም ተገልጿል። በሰቆጣ ከተማ አካባቢ ለ15 ወራት ተቋርጦ የነበረው የኤሌክትሪክ አገልግሎት ጥገና ሙሉ በሙሉ ተጠናቆ በትናንትናው ዕለት አገልግሎት መስጠት መጀመሩን በኢትዮጵያ ኤሌክትሪክ አገልግሎት የሰቆጣ አገልግሎት መስጫ ማዕከል አሳወቀ። የአገልግሎት መጀመሩንም አስመልክቶ የማዕከሉ ኃላፊ አቶ ኪሮስ ፈርዳ ለኢዜማ እንደገለጹት ሐምሌ 16 2013 ጀምሮ የሰቆጣ ከተማን ጨምሮ የዋግምራ ብሔረሰብ አስተዳደር የሚገኙበት ወረዳዎች ሙሉ በሙሉ የኤሌክትሪክ አገልግሎት መቋረጡን አስታውሰዋል። በዚህም ከአዲስ አበባ ከባህር ዳርና ወልዲያ ዲስትሪክት በተወጣጡ ባለሙያዎች ሌሊትና ቀን ባከናወኑት የጥገና ስራ ሰቆጣና አካባቢዋ የኤሌክትሪክ አገልግሎት ማግኘት መጀመራቸውንም አስታውሰዋል። አገልግሎቱ መጀመሩን ህብረተሰቡ በኤሌክትሪክ አገልግሎት መቋረጥ ምክንያት ይደርስበት የነበረው እንግልትና የኢኮኖሚ ጫና ይቀለላልም ብለዋል። በኤሌክትሪክ አገልግሎት ባለሙያዎች በተደረገ ርብርብ ላሊበላ፣ ቆቦ፣ አላማጣና በአካባቢው የሚገኙ ወረዳዎች ከቀናት በፊት መብራት አገልግሎት ተጠቃሚ መደረጋቸውም ይታወሳል። ዓለም አቀፉ የማዕድን ኤክስፖ ከህዳር 1 እስከ 3 2015 በሚሊኒየም አዳራሽ ይካሄዳል። የማዕድንና ኢነርጂ ሚኒስተር ታከለ ኡማ በማህበራዊ ትስስር ገጻቸው ባስተላለፉት ጽሑፍም በኤክስፖ ከ270 በላይ የሀገር ውስጥና የውጭ ኩባንያዎችም ይሳተፉበታል። የማዕድን ኩባንያዎች፣ የጌጣጌጥ አምራቾችና ላኪዎች፣ የማዕድን ቴክኖሎጂ አምራቾችና አስመጪዎች እንዲሁም የፋይናንስ ተቋማትም ይሳተፉበታል። ከውጭ የሚመጡ የማዕድን ኩባንያዎች በኤክስፖ ላይ መሳተፋቸው በሀገራችን ያለውን የማዕድን ኢንቨስትመንት አማራጭ እንዲመለከቱና በዘርፉ መዋለ ንዋያቸውን እንዲያፈሱ እድል ይጥላል ብለዋል። በማዕድን ዘርፍ ላይ ትኩረት ያደረጉ የቴክኖሎጂ አምራቾች መሳተፋቸውም የሀገርን የማዕድን ዘርፍ አዳዲስ የቴክኖሎጂ አማራጮች እንዲተዋወቁ መልካም አጋጣሚ ይፈጥራል ያሉት ዩክሬን ከሩሲያ ጋር ለመነጋገር ዝግጁ እንድትሆን አሜሪካ አሳሰበች። የአሜሪካ መንግስት በግሉ ዩክሬን ከሩሲያ ጋር ለመነጋገር ክፍት እንድትሆን ማሳስባለች። ያም ቢሆን የአሜሪካ የውጭ ጉዳይ መስሪያ ቤት ሩሲያ ጦርነት እያባባሰች መሆኑንና የሰላም ድርድር ለማድረግ በቁም ነገር እንደማትፈልግ መገለጹን ሮይተርስ ዘግቧል። አሜሪካ ለዩክሬን ተጨማሪ 400 ሚሊዮን ዶላር ድጋፍ እንደምትሰጥም ገልጻለች። እንደ ዘገባው ከሆነ የአሜሪካ ባለስልጣናት ያቀረቡት ጥያቄ ዩክሬን ወደ ድርድር ጠረጴዛ ለመግፋት ሳይሆን ኪየቭ የሌሎች ሀገራት ድጋፍ እንዳታጣ ለማድረግ የተደረገ ሴራ ነውም ብለዋል። አሜሪካና የዩክሬን ባለስልጣናትም ፕሬዝዳንት ዘለንስኪ ከሩሲያው ፕሬዝዳንት ቭላድሚር ፑቲን ጋር እንደማይጋሩ ማሳወቃቸው ጦርነቱ በምግብና በነዳጅ ወጪዎች ላይ ከፍተኛ ጫና ባሳደረባቸው በአውሮፓ፣ አፍሪካና በላቲን አሜሪካ ክፍሎች ስጋት መፍጠሩንም አምነዋል። በስነ ምግባር ጉድለት የተከሰሱት የፊንላንድ ጠቅላይ ሚኒስተር ነጻ ተባሉ።
ባለፈው ነሐሴ ወር የፊንላንድ ጠቅላይ ሚኒስትር ሳና ማሪ አልኮል ጠጥተው ከጓደኞቿ ጋር ሲጨፍሩ የሚያሳይ ቪዲዮ ሾልኮ ከወጣ በኋላ ጉዳዩ አነጋጋሪ ሆኖ መቆየቱ ይታወቃል። በርካቶች የጠቅላይ ሚኒስትሯ ድርጊት የፊንላንድ ክብርን የሚነካ ነው በማለትም ቅሬታቸውን ሲገልጹም ቆይተዋል። በዚህም የ35 ዓመቷ ሳኒ ማሪ ከአንድ የሀገር መሪ የማይጠበቅ የስነ ምግባር ጉድለት አሳይቷል በሚል ክስ የቀርቦባቸው ራሳቸውን ሲከላከሉ ከቆዩ በኋላ አሁን ላይ ነጻ መባላቸውን በማነጋገር ላይ ነው። የሀገሪቱ የፍትህ ሚኒስትር ቶማስ ፓሪስም የጠቅላይ ሚኒስትሯ ድርጊት ኃላፊነታቸውን ከመዘንጋት ጋር የሚያገናኘው ነገር የለም ብለዋል።